ለምንድን ነው ቅድም ከኔ በፊት የገለጸው ሰውዬ ገበታ ላለው አሁን ስልጣን ላይ ያሉን ሰዎች ኢንሰርት ኦፍ ፍሪደም ነው ወደ ሜዳ እንድንወጣው የተሻለ ነገር ይመጣል ብሎ ብዙዎቻችን ለይፈናቸዋል። አሁንም ቢሆን በአገር ደረጃ ህዝቦቻችን ለይፋቸዋል። በስልጣን ግን አገዛዝ እንቃወማቸዋል። ጥያቄው እዛ ላይ ነው እና እናንተ በተለይ ኢትዮጵያዊ የትኛውን ቦታ ሰርቶ የመኖር መብቱን የምታረጋግጡበት ቀን መቼ ነው? 21 ዓመት በኋላ አሁን እንደምናየው ሰዎች ከየአካባቢው ቋንቋ ባለመናገራቸው ወይም ደግሞ ትንሽ የፊት ገጽታቸው የተለየ በመሆናቸው ሲባረሩ ያሉ ማንኛውም ጥያቄ በሚጠይቅበት ጊዜ አገር ውስጥ ያሉ ሰዎች ከሽብርተኛነት ጋር ታያይዟቸዋል ናቸው። አባይ ምድር መገለጫዎች ላይ የተመጣጠነ ውሃ የሚያገኙበት ሁኔታ እንፈጥራለን የሚሉ ጥሩ ነው። እስኪ ለእኛም ለኢትዮጵያዎች የተመጣጠነ ዲሞክራሲ ፍጠሩልን። የመጀመሪያው ጥያቄ የሚሆነው እንግዲህ አገሪቱ የያዘችው ያሏትን የትምህርት ደረጃ ከፍ ለማድረግ እና የመዛመቱን ግብ ለመምታት ፖሊሲዎች ተጠርሰው እየሰሩ ነው። ግን አገር ቤት በአንዳንድ ዩኒቨርሲቲዎች ላይ እየተደረገ ያለው ምንድን ነው? ተማሪዎች ሙስሊም በመሆናቸው የሚደርስባቸው ጫና ዩኒቨርሲቲ ውስጥ ሰላት እንዳይሰግዱ ይባላል። እነዛ ተማሪዎች ደግሞ ሰላት ካልሰገዱ ሃይማኖታቸውን የማያከናውኑ ከሆነ ትምህርት የመማሩ ጉዳይ ለነሱ ሁለተኛ ጉዳይ ነው የሚሆነው። ሁላችንም ሃይማኖት አለን፣ ኦርቶዶክስም ሙስሊምም ሌላም ሃይማኖት ተከታይ ነው። ግን ሃይማኖታችንን የምናከናውንበት ጊዜና ወቅት አለ። ባህላችን በሚፈልገው መልኩ እየተሻሻለ ነው ያለው። እነዛ ተማሪዎች ትምህርታቸውን አቋርጠው ወደ የቤተሰቦቻቸው ተሰደዋል፣ ተመልሰዋል፣ ምንም አይሰሩ። እርስዎ በዚህ ምን አይነት አስተያየት ይሰጣሉ የሚል ነው ጥያቄ ያለኝ። አመሰግናለሁ። ያገልቻችሁ ከንተባጥሮ ሲያወቁ ይሄን አስተያየት ሳትሙ እንዳትሉ ወረጥኩ በኋላ ሼፍ ተሰጣው። የመጀመሪያው ነገር የኛ የፖለቲካ ካልቸር እና ባክግራውንዳችን ሆኖ ነው ቻርጅ የሚሆነው እንጂ መናገር እንደዚህ ይቻላል አይደል? ቻርጅ ነው በሐሳብ ዙሪያ ተነጋግረን አሁን ሁሉ ሰው ከቤቱ ሲመጣ ቻርጅ ሆኖ ተጋይቶ ይመጣበት ነው። በወዲህ በኩል ያለነው ደግሞ በተለይ ኮሚቴው ይሄ ነገር አጠቃላይ ስፒሪቱን ይረብሻል ብሎ የዘጋበት እነዚህ ሁሉ ፕሮዳክት ካሪ ኦቨር ያደረግናቸው ነገሮች ናቸው። ካሪ ኦቨር ያደረግናቸው እነዚህ ናቸው ነገሮችን ወደፊት ይዘን እንዳንሄድ በአገር ቤትም በውጭ አገርም ሰቅዘው ያሉ እነዚህ እነዚህም መሻገር ካልቻል መደማመጥ ካልቻል በንግግር መረካታት ካልቻል እጅ ጠምዘን ነገር አዙረን ተክሲ ለናል። ኢፍ ብሎክ ማይ ማይንድ እናንተ ፍለጋችሁን ታደርጉ አይ ዊል ጎ ሆም ዊዝ ኔጌቲቭ ማይንድ ኦኬ። እዚህ ክልንወጣ እዚህ የመጣንበት ስፒሪትም ተነጋግረን ሀሳብ ለሀሳብ ተቀያይረን በምንስማማበት እንድንስማማ ባልተስማማንበት ደግሞ ኔክስት ታይም